ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የስድስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? መልካም ተማሪዎች፣ ባለፈው ሳምንት የትምህርት ሬዲዮ ክፍለ ጊዜያችን የተማራችሁትን ታስታውሳላችሁ? እስኪ የምታስታውሱትን ለመምህራችሁ ተናገሩ። እባክዎን መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሳችሁን ተናገራችሁ? መልካም። ባለፈው ሳምንት ስለ ብሔራዊ ፓርኮችና ጠቀሜታቸው ተመረናል ካላችሁ በትክክል መልሳችኋል። ስለ ብሔራዊ ፓርኮችና ጠቀሜታቸው ተመረናል ካላችሁ ትክክል ናችሁ። በትምህርቱም ብሔራዊ ፓርኮች ለአንድ አገር የቱሪዝም የገቢ ምንጭ እንደሆኑ፣ ብሔራዊ ፓርኮች ለዱር እንስሳት መኖሪያ አመቺነት እንደሚከለሉ፣ ከሰዎች ኑሮና ንክኪ የተጠበቁ ልዩ ቦታዎች ናቸው ካላችሁ ትክክል ናችሁ። ተማሪዎች፣ በዛሬው የሬዲዮ ትምህርታችን ደግሞ የብርሃን ንዘትን፣ ጽብረቃና ስብረትን እንመለከታለን። ተማሪዎች፣ ለመሆኑ ብርሃን ምንድን ነው? ብርሃን ስንል ምን ማለታችን ነው? እስኪ ለምን ለምን እንደሚጠቅምም መልሳችሁን ለመምህራችሁ ተናገሩ። ብርሃን ምንድን ነው? ለምንስ ይጠቅማል? የምታውቁትን ያህል መልሳችሁ ለመምህራችሁ ተናገሩ። እባክዎ መምህር መልሶቹን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ ብርሃን ከጉልበት አይነቶች ወይም ከኃይል ምንጮች አንዱ ነው አላችሁ? ጥቅሙም ነገሮችን በግልጽ ለማየት ያስችለናል ካላችሁ ትክክል ናችሁ። ተማሪዎች፣ የብርሃን ምንጮችስ ምን ምን እንደሆኑ መናገር ትችላላችሁ? ብርሃን የሚገኝባቸው ምንጮች ዋና ዋናዎቹ ምን ምን እንደሆኑ ታውቃላችሁ? እስኪ አሁንም መልሳችሁን ለመምህራችሁ ተናገሩ። መምህር እባክዎ መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ ሻማ፣ አምፖል፣ ባትሪ፣ ፀሐይና የመሳሰሉት የብርሃን ምንጮች ናቸው ካላችሁ ትክክል ናችሁ። ሻማ፣ አምፖል፣ ባትሪ፣ ፀሐይና የመሳሰሉት የብርሃን ምንጮች ናቸው ካላችሁ ትክክል ናችሁ። ተማሪዎች፣ እስቲ አሁን ደግሞ ብርሃን ስለሚጓዝበት መንገድ ወይም አቅጣጫ እንነጋገር። የብርሃን የንዘት አቅጣጫ እንዴት እንደሆነ ታውቃላችሁ? የብርሃን የጉዞ አቅጣጫ በቀጥታ መስመር መሆኑንስ ተረድታችኋል? አዎ፣ ብርሃን የሚጓዘው በቀጥታ መስመር ነው።
ለመሆኑ ተማሪዎች ብርሃን በቀጥታ መስመር የሚጓዝ መሆኑን እንዴት መረዳት ይቻላል? ብርሃን በቀጥታ መስመር የሚጓዝ መሆኑን በማስረጃ እንዴት ማሳየት ይቻላል? እስኪ መልሳችሁን ለመምህራችሁ ተናገሩ። መምህር ባኮ መልሶቻቸውን ቢቀበሏቸው። አመሰግናለሁ መምህር። ተማሪዎች ትይዩ በተበሱ ካርቶኖች ገመድ በመወጠር በቀዳዳዎቹ ትይዩ የተቀመጠ የሻማ ብርሃን በቀዳዳዎቹ አሽልኩ በማየት የብርሃንን ቀጥ መስመራዊ ንዘት መገንዘብ ይቻላል ካላችሁ ትክክል ናችሁ። ልድገምላችሁ። ትይዩ በተበሱ ካርቶኖች ገመድ በመወጠር በቀዳዳዎቹ ትይዩ የተቀመጠ የሻማ ብርሃን በቀዳዳዎቹ አሽልኩ በማየት የብርሃንን ቀጥ መስመራዊ ንዘት መገንዘብ ይቻላል ካላችሁ ትክክል ናችሁ። ነገር ግን ካርቶኖቹን በማንቀሳቀስ ከሻማዎቹ አንዱን ብናዛንፍ የሻማው ነበልባል አይታየንም። ይህም ማለት ከሻማዎቹ የሚወጣው ብርሃን ቀጥ መስመራዊ አቅጣጫው ስለተዛነፈ ብርሃኑን ማየት አይቻልም። ግልጽ ሆነላችሁ ተማሪዎች? ተማሪዎች የብርሃን ንዘት ወይም የጉዞ አቅጣጫ ቀጥ መስመራዊ እንደሆነ ተረድታችኋል። በመቀጠል ደግሞ ስለ ብርሃን ጽብረቃ ትረዳላችሁ። ለመሆኑ የብርሃን ጽብረቃ ምን ማለት ነው? እስኪ አሁንም መልሳችሁ ለመምህራችሁ ተናገሩ። መምህር ባኮ መልሶቹን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች የብርሃን ጽብረቃ ማለት ብርሃን አንድ አካል ላይ ካረፈ በኋላ ነጥሮ መመለስ ማለት ነው። መጠኑ ይለያይ እንጂ ማንኛውም ነገር ብርሃን ሲያርፍበት ይንጸባረቃል። በተለይም ነጣ ያሉ ነገሮች ብርሃን በደንብ ሲያንጸባርቁ፣ ሻካራና ጠቆር ያሉ ነገሮች ደግሞ በመጠኑ አንጸባርቀው አብዛኛውን ብርሃን ውጠው ያስቀሩታል። ተማሪዎች ብርሃንን በደንብ አንጸባርቀው የሚመልሱ በአካባቢያችሁ የሚገኙ ነገሮችን ስማቸው ለመምህራችሁ መናገር ትችላላችሁ? ብርሃንን በደንብ አንጸባርቀው የሚመልሱ በአካባቢያችሁ የሚገኙ ነገሮችን እስኪ የጥቂቶቹን ስማቸውን ለመምህራችሁ ተናገሩ። መምህር ባኮ መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ብርሃንን በደንብ አንጸባርቀው የሚመልሱ ቁሳቁሶች እንደ ነጭ ወረቀት፣ ነጭ ቆርቆሮ፣ መስታወት፣ ንጹህ ውሃና ሌሎችም የመሳሰሉት መሆናቸውን ከተናገራችሁ ትክክል ናችሁ። ተማሪዎች ሂያጅ ጨረር ምን አይነት ጨረር እንደሆነ ታውቃላችሁ? ልንገራችሁ። ሂያጅ ጨረር ማለት በአንድ አካል ላይ የሚያርፍ ጨረር ነው። ለእያንዳንዱ ሂያጅ ጨረር ደግሞ ተንጸባራቂ ጨረር አለ። የሂያጅ ጨረር ዘዌ ወይም አንግል የተንጸባራቂ ጨረር ዘዌ ተመሳሳይ ናቸው። የሂያጅ ጨረር ዘዌና አንግል ማለታችን ነው የተንጸባራቂ ጨረር ዘዌ ተመሳሳይ ናቸው። ብርሃን በተለያዩ ወሳጮች ውስጥ ሲጓዝ በሁሉም ውስጥ በተመሳሳይ ሁኔታ አይደለም የሚጓዘው።
ብርሃን በተለያዩ ውሳጮች ሲጓዝ በሁሉም ውስጥ በተመሳሳይ ሁኔታ አይደለም የሚጓዘው። ለምሳሌ በአየር ውስጥ ሲጓዝ የነበረ ብርሃን ውሃ ውስጥ ሲገባ አቅጣጫውን ይቀየራል። የብርሃን አቅጣጫ መቀየር ምን ተብሎ እንደሚጠራ ታውቃላችሁ? የብርሃን አቅጣጫ መቀየር ምን ተብሎ እንደሚጠራ ታውቃላችሁ? እስኪ መልሳችሁ ለመምህራችሁ ተናገሩ። መምህር ባኮ መልሶቻችሁን ይቀበሏችሁ። ተማሪዎች የብርሃን አቅጣጫ መቀየር የብርሃን ስብረት ይባላል አላችሁ? የብርሃን አቅጣጫ መቀየር የብርሃን ስብረት ይባላል አላችሁ? ትክክል። የብርሃን ስብረት የሚፈጠርበት ምክንያት ብርሃን በተለያየ ወሳጭ አካል ውስጥ ሲጓዝ የተለያየ የጉዞ ፍጥነት ስላለው ነው። የስብረቱም ዘዊ ወይም አንግል ብርሃንን እንደሚያሳልፈው ወሳጭ አካል ይለያያል። ልጾነላችሁ ተማሪዎች? ተማሪዎች በመቀጠል ደግሞ እስካሁን የተማራችሁትን ዋና ዋና ፍሬ ሐሳቦች ላስታውሳችሁ። ብርሃን ከጉልበት አይነቶች አንዱ እንደሆነ፣ ብርሃን ወደ ሌላ የጉልበት አይነት በመለወጥ አቅም ላይ ለውጥ ሊያመጣ እንደሚችል፣ ብርሃን በውስጡ የሚያሳልፍ አንድ ነገር ላይ ሲያርፍ ተንጸባርቆ ወደ ነበረበት እንደሚመለስ፣ ይህ የብርሃን ባህሪ የብርሃን ጽብረቃ እንደሚባል፣ ብርሃን ከአንድ ወሳጭ አካል ውስጥ ወደ ሌላ ወሳጭ ሲጓዝ የሚያሳየው የመሰበር ባህሪ የብርሃን ስብረት እንደሚባል ተመራችኋል። ተማሪዎች በመቀጠል ደግሞ እስካሁን ከተማራችሁት ውስጥ ጥቂት ጥያቄዎችን እጠይቃችኋለሁ። መልሱን እጆቻችሁን እያወጣችሁ ለመምህራችሁ ትናገራላችሁ። ጥያቄ ቁጥር 1፣ ብርሃን ከአንድ ወሳጭ አካል ወደ ሌላ ወሳጭ ሲተላለፍ ፍጥነቱን ይቀየራል። ልድገምላችሁ። ብርሃን ከአንድ ወሳጭ አካል ወደ ሌላ ወሳጭ አካል ሲተላለፍ ፍጥነቱን ይቀየራል። እውነት ነው ወይስ ሐሰት? ተማሪዎች መልሱ እውነት ነው ካላችሁ በትክክል መልሳችኋል። ተከታዩ ጥያቄ፣ ሻካራና ጠቆር ያሉ ነገሮች ነጣ ካሉ ነገሮች በበለጠ ብርሃንን ያንጸባርቃሉ። ልድገምላችሁ። ሻካራና ጠቆር ያሉ ነገሮች ነጣ ካሉ ነገሮች የበለጠ ብርሃንን ያንጸባርቃሉ። እውነት ወይስ ሐሰት? ተማሪዎች መልሱ ሐሰት ነው ካላችሁ በትክክል መለሳችኋል። ምክንያቱም ነጣ ያሉ ነገሮች ጠቆር ካሉና ሻካራ ከሆኑ ነገሮች ይበልጥ ብርሃንን ያንጸባርቃሉና ነው። የብርሃን ስብረት ዘዊ ወይም አንግል ብርሃንን በውስጡ እንደሚያሳልፈው ወሳጭ አካል ሊለያይ ይችላል። ልድገምላችሁ። የብርሃን ስብረት ዘዊ ወይም አንግል ብርሃንን በውስጡ እንደሚያሳልፈው ወሳጭ አካል ሊለያይ ይችላል። ይህስ እውነት ወይስ ሐሰት? ተማሪዎች መልሱ እውነት ነው ካላችሁ ትክክል ናችሁ። ተማሪዎች ጥያቄዎቹን በዚሁ አበቃሁ። የዛሬው ፕሮግራማችንም በዚሁ ይጠናቀቃል። ሳምንት የአይን ሳንካዎችና መከላከያቸው በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ እንቀርባለን። እስከዚያው ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።